በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ይባርካችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ፣ ቸርነቱ ያጸድቃችሁ፣ ምሕረቱ ይጠብቃችሁ። ሁላችሁ እግዚአብሔር ልጆች እንደምን አላችሁ? እግዚአብሔር ይመስገን ይህን ሰዓት ይህንን ዕለት የሰጠን ደግሞ በመስቀል ላይ በመሰቀሉ ከዘላለም ፍርድ ያስመለጠን አምላካችንና አባታችን ስሙ ብሩክ ይሁን። ቤተሰቦቼ አንድ ሊንክ ከታች አስቀምጨላችኋለሁ። ባለፈው በዚህ በኮቪድ ምክንያት አገልጋዮችን ስራ በዚህ በአገልግሎት ምክንያት በተዘጋ ጊዜ እንቅስቃሴ ባልነበረ ጊዜ ከ120 ልጆች በላይ ዘማሪያን ሰባኪያንን ለመርዳት ሁላችንም ርብርብ ስናደርግ በትልቁ ያገዘን ፍኖተ ወንጌል የሚባለው ትልቅ ማህበር ነው። አሜሪካን ሀገር ያሉ ኦርቶዶክሳውያን ያቋቋሙት ማህበር ነው። ማህበሩ በጣም ብዙ ድጋፍ ነው ያደረገልን። እንደምታውቁት እንዳያችሁት በጣም ብዙ ሰዎችን ይረዳል። እግዚአብሔር በጣም የሚሰራበት ማህበር ነው። ድሆችን በተለያየ ቦታ ችግረኞችን ይደግፋል። እንደዚሁም ደግሞ ስራ የሌላቸው የተቸገሩትን አገልጋዮች፣ ካህናት ይደግፋል። በጣም ብዙ በጎ አድራጎት ስራ ይሰራል። ሊንክ በዌብሳይቱ ላይ ሊንክ ሰጥቶን እኛም በጣም ብዙ ነው ገንዘብ የሰበሰበልን። እናንተ የሰጣችሁትን በካርድ በታማኝነት ሰብስቦ ያገለገለን ማህበር ነው። ሰሞኑን ትንሽ ማህበሩን ለማጠናከርና ለሚሰራው ቅዱስ ስራ አላማ ፈንድሬዚንግ አዘጋጅቷልና ሊንኩን ከታች አስቀምጬላችኋለሁ። መርዳት መደገፍ የምትወዱ ያው እንድታስቧቸው እንድትጎበኛቸው ነው የማስታወሳችሁ። እግዚአብሔር እናንተና ቤታችሁን ይባርክ። ዛሬ የምንማረው የምናጠናው እንዳትበድል አትቅና የሚለውን እግዚአብሔር ቃል አይተን ነው። ትናንትና በተማርን ጊዜ ስለ ቁጣ እግዚአብሔር ሲያስተምረን በደልን የሚያመጣ መሆኑን ቅናት አብሮ አያይዞ ቅዱስ ዳዊት ይነግረናል። ቅናት እንደምታውቁት ከልጅነታችን ጀምሮ ከሕፃንነታችን ጀምሮ ነፍስ ሳናውቅ ጀምሮ በውስጣችን ያለ እሳት ነው። ልጆች ሕፃናት ልጆች እናታቸውን አባታቸውን ሌላ እንዳያቅፍባቸው የማይፈልጉ እኔ ብቻ ልታቀፍ የሚሉ በጣም ራሳቸው ላይ ብቻ ትኩረት አድርገው ሲናደዱ ሲቀኑ ታያቸዋላችሁ። እና ቅናት ከዓለም የምንማረው ሳይሆን በውስጣችን የተቀመጠ ልክ እንደ ርችት እሳት ካገኘ እንደሚፈነዳ ምክንያት ሲያገኝ ተቀጣጥሎ ሊያፈነዳ የሚችል ከባድ ስሜት በውስጣችን አለ። ይሄ የቅናት ስሜት ምናልባትም ከወደቀው ሰው የወሰድነው የውድቀት ባህሪ፣ ራስን ብቻ የመውደድ ራስ ላይ ብቻ የማተኮር ስሜት የሚወልደው ለእኔ ብቻ እኔ ብቻ የተለኝ የሚለው ስሜት የሚወልደው በስጋ ውስጥ ያለ ስጋ ስራ ነው እና ከልጅነት ጀምሮ ውስጣችን አለ። እንግዲህ ቅናት የሌለበት በውስጡ ምንም ቅናት የለብኝም የሚል ሰው የለም። ምንድን ነው ያንን ቅናት ተግባራዊ አድርጎ አውጥቶ በቅናቱ ምክንያት ውጤቱን የቅናትን ውጤት ሲካፈል ወይም ደግሞ በቅናቱ ምክንያት ሰዎችን ሲያጠቃ አያይ ይሆናል እንጂ ሰው ሁሉ ቅናት የሚባል ስሜት አለው። እኩያው ሰው ትቶ ሲሄድ ትንሽ ቅር ይለዋል። ይሁን የተሻለ ነገር ተበልጦ ሲገኝ በተሻለ ነገር ሰው ቅር ይለዋል። ይህ የሁላችንም ባህሪ በውስጣችን ያለ ነገር ነው እና ቅናት በውስጤ ስላለ የተለየ ኃጢአተኛ ነኝ ብሎ ማሰብ ልክ አይደለም። ቅናት በውስጣችን ከልጅነት ጀምሮ ከወደቀው ሰው የወሰድነው የስጋ ፍሬ ውስጣችን እንዳለ እናውቃለን። ግን ይህንን ቅናት እንዴት ነው እንዳይጎዳ ልናደርገው የምንችለው ነው። ፈንጂ የተቀበረ ብዙ ዘመን ከሁለተኛው ከአንደኛው ዓለም ጦርነት ጀምሮ የተቀበረ ፈንጂ እኮ በየቦታው አለ። ያን ፈንጂ ግን ወይ ሰው ዝም ብሎ ከረገጠው በስርዓት ባለሙያዎች ካላመከኑት ያጠፋል። ስለዚህ ያንን ፈንጂ እንዳይፈነዳ በጥንቃቄ መንቀልና
ማስቀመጥ ነው። ልክ እንደዚሁ ቀናት እንደ ፈንጂ ነው። ውስጣችን ያለ በጣም አደገኛ ቦምብ ነው። ስለዚህ ቀናትን ውስጣችን እንዲቀርና እንዳይወጣ ልንቆጣጠረው የምንችልበትን ነገር መማር ነው የሚያስፈልገን። እንግዲህ ምን ይላል መሰላችሁ ጠይቦ ሰለሞን ስለ ቀናት? ቀናት ለሰው የቁጣ ትኩሳት ነው ይላል። ሰው እንዲቆጣ፣ እንዲናደድ፣ እንዲበሳጭ፣ እንቅልፍ እንዲያጣ የሚያደርገው ቀናት ነው። ዳዊት ከተቀባ በኋላ እግዚአብሔር መንፈስ ነበረበት። በጣም በኃይል የበረታ ንጉሥ ሆነ እና መጣ፣ ግን አልነገሰም። ተቀብቷል፣ ግን ወደ ዙፋን አልወጣም። ምክንያቱም ዙፋኑ ላይ የተቀመጠ ሌላ ንጉሥ ነበር፣ ሳውል የሚባል እና የዳዊት ዝና፣ የዳዊት ጀግንነት በእስራኤል ሴቶች ዘንድ ሲመሰገን፣ ዳዊት እልፍ ገዳ እየተባለ ሲዘመርለት ሰምቶ ዳዊት በለጠኝ፣ አንድ እረኛ በለጠኝ ከኔ ብሎ ሳውል በቅናት ዳዊትን ያዘ፣ ነከሰ። ከዛ በኋላ የሳውል መንበር የተነቀነቀው በዳዊት ላይ በነበረው ቅናት ምክንያት በሚያደርገው እንቅስቃሴ ነበር። የእግዚአብሔር መንፈስ ተለይቶት ነበር ነው የሚለው እና ዳዊትን ለመግደል ብዙ ጊዜ ቀስትና ጦር ወርውሮበታል። ብዙ ጊዜ እንደሚዳቆ ሊያድነው ሰይፍና ቀስት ይዞ ወጥቷል። ሳውል አለ እንቅልፍ አለ ረፍት ዳዊትን ሊገድል ተግቷል። እድሜ ዘመኑን ሁሉ ዳዊትን ለመግደል ይፈልግ ነበር። ዳዊት ምንም መልካም ቢሆንለት እንኳን የሳኦል አጥንት በቅናት ምክንያት ነቅዞ ነበር። ስለዚህ ሳይገድለው ወደኋላ እንዳይል ራሱ ምሎ ነበር እና የቅናቱ ስሜት ቁጣውን አነሳስቶበት ነበር። ቅናት ግፈኛ ነው የሚያደርገው። ሰዎች በቅናታቸው ሲመሩ ግፈኞች ይሆናሉ። እግዚአብሔር የቀባውን የሚገድሉ፣ ንጹሕ ሰው የሚያሳድዱ፣ እግዚአብሔር ምንድነው የእግዚአብሔር ሰው የሆነውን ሰው እረፍት የሚነሱ፣ ኑሮን የሚሰብሩ። ሰው ሲቀና ብዙ ነገር ነው የሚያበላሸው። በዓለምም ስርዓት እንደዚሁ ጥሩ ባለሙያ ከስራ የሚያባርሩ፣ በጣም መልካም ትጉ ሰው ከደረጃው ከስልጣኑ የሚያሽሩ፣ በቅናት ምክንያት እንቅልፍ የሌላቸው ብዙ ሰዎች አሉ። ምናልባት እናንተ ምትሆኑ ትችላላችሁ። እግዚአብሔር ነው የሚያውቅ። ቅናት እጃችንን ይዞ ከመራን በቃ ፈንጂ የረገጠ ሰው ነው የምንሆነው። እኛን ቅናትን እጁን ይዘን ልንመራ የሚገባው ልንቆጣጠረው የሚገባው ምክንያቱም ለቁጣችን ልክ አይኖረውም። ስንቀና ያን ጊዜ የሰው ልጅ ብርታት ነው የሚሰብረው። የዳዊት ልጅ ሰለሞን ትሑት ልብ የስጋ ህይወት ነው ይልና ቅናት ግን አጥንትን ያነቅዛል ይላል። አጥንት እንግዲህ የብርታት ምልክት ነው። የአንድ መንፈሳዊ ሰው ብርታቱ በአጥንት ይመሰላል እና ቅናት ነው የሚፈትነው። ለምሳሌ አገልጋይ ለአገልጋይ አንድ አይነት ፕሮፌሽን ያለው ሰው እንደዚህ እርስ በርሱ ሲጠላለፍ ከጥሩ ጀምሮ እስካሁን ዘመን ድረስ ነበር አይደል? እና ያንን ሰው ለመጣል ምንም ጠንካራ የምትሉት ሰው ብርቱ ነው የምትሉት ሰው በቀና ጊዜ ግን አጥንቱ ነቅዞታል። ደክማት ደክሞ ተልፈስፍሶ ተራ ስራ ሲሰራ ታዩታላችሁ። ስለዚህ ቅናት አጥንት ነው የሚያነቅሰው። የምትቀና ሚስት ጽናት የሌላት በራሷ ማትተማመን ፈጽሞ እግዚአብሔር ላይ እምነት የሌላት ስትሆን ነው የምትቀናው። እምነት ስናጣ ነው በእግዚአብሔርም በራሳችንም ላይ ቅናት የሚረብሸ የሚበጠብጠን። አጥንታችን ነቀዘ ማለት አቅም የለንም። የነቀዘ ዛፍ ትንሽ ቆይቶ ድርምስ ይላል ባይ ሳይታሰብ። የሚቀና ባል የመንፈስ አጥንቱ የተበላ ማለት በራሱ ማይተማመን፣ እግዚአብሔርን ማያምን፣ ያፈቀራትን ሚስትና ሴት ማያምን፣ ጥናትህን ብርታትህን የምታጣበት ከባድ ጾር ነው ቅናት። ለዚህ ነው አጥንት ያነቅሳል የተባለው። ለዚህ ነው እና ሰው ደግሞ ቀንቶ ከቆመ በቅናት ፊት ምንም አይነት ሰው ሊቆም አይችልም። ትሁትም ብትሆን ደግም ብትሆን ታጋሽም ብትሆን በቅናት ፊት መቆም አትችልም። ምሳሌ 7 ላይ ይነግረናል። ሰለሞን 4 ላይ ቁጣ ምሕረት የሌለው ነው፣ መዓትም እንደ ገረፍ ነው፣ በቅናት ፊት ግን ማን ይቆማል ይላል። ቅናትን ከሁሉ በላይ ነው የሚያደርገው፣ ትናንት ከተማርነው ቁጣ በላይ። ለምን የሚቀና ሰው ግፍ ለመስራት ወደኋላ አይልም ብያቸዋለሁ። ቅድ ግፍ በቃ የሚሰማውን ብቻ ሲከተል ገደል የሚገባ ብዙ ሰው አለ። ሳኦል በቅናት ምክንያት ነው ገደል የገባው። በጊልቦዋ ተራራ ላይ
በፍልስጤማውያን ቀስት የተወጋው በቅናት ነው። አስቀድሞ ልቡ ቅናት ስለወጋው ቤር እንኳን አላዳነው። ለምን በቅናት ፊት ማንም በቃ በጣምስ ነበልባል የሆነ እሳት ነው ቅናትና፣ በቅናት ፊት ማን ይቆማል ይላል። እና ገድሎ ነው የሚሄደው፣ ራስህን ነው ሰውየው ራሱን ነው የሚገለው በቅናት ምክንያት። ስለዚህ ቅናት በጣም ከባድ አጋንንታዊ ስራም ጭምር ነው። ቅናት በጣም ጨካኝም ነው። መሐሌ 8:6 ላይ ፍቅር እንደ ሞት የበረታሽ ናት፣ ቅናትም እንደ ሲኦል የጨከነሽ ናት ይላል። ሲኦል እንግዲህ ጌታ አትል፣ ባሪያ አትል፣ ትልቅ ትንሽ ጳጳስ ተራ ምዕመን አትልም። ሁሉንም እንደምሰበስብ ሁሉ ቅናትም በዚያው ልክ በጣም ጨካኝ ነው ነው የሚለው። ነገስታት ይቀናሉ፣ ጳጳሳት ይቀናሉ፣ ካህናት ይቀናሉ፣ ሰባኪያን ይቀናሉ፣ ዘማሪያን ይቀናሉ፣ ባሎች ይቀናሉ፣ ሚስቶች ይቀናሉ። ለምን? ቅናት እንደ ሲኦል የጨከነ ነው። ማንንም አይምርም። ልባችንን ካልጠበቀን በስተቀር ማንንም አይምርም። በቅናት ምክንያት በጣም ብዙ ፈተና ይመጣል። አሁን ቤተክርስቲያን ውስጥ በአገልግሎት ውስጥ እኔ ምንድን ነው የተማርኩት ያየሁት፣ አብዛኛው አገልግሎት ፈተና የሚነሳው በቅናት ነው። አንዱ ሲቀና መንፈሳዊ ምክንያቶች ይዞ የቀናበትን ያጠቀዋል። ወይ ጴንጤ ነው ብሎ ያስወግደዋል፣ ወይ እንዲያደገ ብሎ ያስወግደዋል። እና የበረታውን ያስወግደዋል። ከፊት ለፊቱ ራሱን ለማሳመን መንፈሳዊ ለምድ ያለብሰዋል። ምክንያቱም ማለት ነው ቅናት ማንንም አይመርም ነው። እግዚአብሔር ቤት የተቀቡትን ሳይቀር እንዲሁ ነው የሚጎዳው። ማንንም ነገስታት አይቀር፣ መሪ አይቀር፣ ምን አይቀር። ለምን? እንደ ሲኦል የበረታች ስለሆነች ቅናት። ሌላው ቅናት መንፈስም የመንፈስ ውጊያም ነው። በጣም የሚያስገርማችሁን ቦታ ላሳያችሁ። በሕዝቅኤል ትንቢት ምዕራፍ 8:5 ላይ የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔን ወደ ሰሜን መንገድ አነሳው፣ እነሆም በመሰዊያው በር በሰሜን በኩል በመግቢያው ይህ የቅናት ጣዖት ነበረ ይላል። ቅናትን የሚያነሳሳ ቅናት ልክ እንደ ጣዖት ነው። የሰዎችን ስሜት እንደ አምላክ የመሆን መንፈስ የመንፈስ ውጊያ ነው። ቅናትን በሰው ልጆች ላይ የሚጭር ጣዖት ነው። መንፈሳዊ ነው፣ አካል ነው፣ ግን ጣዖት ነው። ሰዎች በቅናት ምክንያት እንዲረበሹ፣ ቤታቸው እንዲፈታ፣ ትዳራቸው እንዲረበሽ፣ መንግስታት እርስ በርሳቸው እንዲዋጉ፣ ካህናት እንዳይስማሙ በቤተ መቅደሱ፣ አገልጋዮች እርስ በርሳቸው እንዲካሰሱ የሚያደርግ የጣዖት መንፈስ ነው ነው የሚለው ቅናት። ቅናትን በኢየሱስ ክርስቶስ ስምና በወንጌሉ ቃል ስላልተቆጣጠርነው በጣም ብዙ ነገር አተንበታል። ብዙ ነገር በቅናት ምክንያት ትዳር ፈርሷል። ጓደኞቻችንን አተናል። በቅናት ምክንያት የምንወዳቸውን አተናል። በቅናት ምክንያት ጨጓራ በሽተኞች ሆነናል። በቅናት ምክንያት ራሳቸውን ያጠፉ ሰዎች አሉ። ቅናት ያመጣው መዘዝ ብዙ ነው። በጣም ከባድ መናፍስታዊ ጣዖታዊ አሰራር መሆኑን ነው የምትመለከቱት። በአጠቃላይ ክርስቶስ በመስቀል ላይ እንዲወጣ ዋናው የአይሁድ ምክንያት ቅናት ነበር። ኢየሱስ የሚሰራውን ጌታ የሚያደርገውን ማድረግ ስላልቻሉ በቃ ሰው ሁሉ ተከተለው ብለው ነው ወደ መስቀል ያወጡት። እና በአጠቃላይ ግፍ ለመስራት፣ ለማጥፋት፣ ለመጉዳት፣ ለመስበር፣ ለመፍታት፣ ለማፋታት በቂ ምክንያት ነው ቅናት፣ ለመጣላት እርስ በርስ። እንግዲህ ይህንን ቅናት እንዴት አድርገን ነው የምንቆጣጠረው ነው። ቅናት በስጋችን ውስጥ ያለ የስጋ ፍሬ ከሆነ ከህፃንነት ጀምሮ ውስጣችን ያለ ከሆነ ያን የቅናት ዘር እንዳያድግ ድንጋይና ጭንጫ መሬት መሆን አለብን። ለዛ ለቅናት በፍጹም መቀበል የለብንም። ቅናት ሲሰማን መገሰጽ ነው ያለብን። እግዚአብሔር ይገስጽህ እያለ በልባችን ትልቁ ነገር ይሄ ነው። ቅናት ልንደድ ሲል እንጨት መሆን የለብንም። ቤንዚን መሆን የለብንም። ቅድም ብያቸዋለሁ፣ እጃችንን ይዞ እንዲሄድ መፍቀድ የለብንም። ሳኦልን እጁን ይዞ የሄደው ቅናት ነው። እጁን ይዞ ወደ ጊልቦዓ ተራራ ሄዶ በስለት የተወጋበት ትልቁ ስህተቱ ቅናቱ ነበር። ይህ ይዞ የሚሄደው ወደ ጦርነት
ወደ ጦር ሜዳ ነው ዞር ሜዳው ቅናት ወደ ፍቺ ነው ወደ መጥፎ ሳኔ ነው ወደ ሞት ነው ስለዚህ ቅናት እጃችንን ይዞ እንደሄድ መፍቀር የለብንም እኛ ልንቆጣጠረው ይገባል ልባችን ሲከሰት ሲሰማን ተው ማለት አለብን ልባችንን ተው ቅናት ኃጢአት ነው ጣዖታዊ አሰራር ነው በኢየሱስ ክርስቶስ እረግማሃለሁ ልቤ ውስጥ በፍጹም ተግባራዊ ያላረገ ወንድሜ ላይ አልቀና ማለት ይገባል ሁለት አይነት ሰዎች አሉ ቅናትን የቅናት ሰዓት በልባቸው ሲነድ እንጨት ሆነው የሚቀጣጠሉለት ማለት ነው እንደቀኑ ስሜታቸውን ቀጥታ ይዘው ሄደው ከተዳራ አጋራቸው ጋር ያወራሉ ከሰው ጋር ከማጋና መታወሪ ማነው የሚደውልልህ ማነው የሚደውልልሽ ቅናት ነው እንግዲህ ልቦስ ቅናት አለ ያ ቅናት ወዲያው ተግባራዊ ይሆናል አያችሁ ይወጣል ከዛ ምን ይሆናል ቤቱን ያነደዋል እንጨት ነዋ ሁለት እንጨት እናት ሚስት ቅናት ባል ቅናት እርስ በርስ ቅናት ጦርነት ፍቺ ልጆችን መበተን መጨረሻ ላይ ኃጢአት ይሆንና ይቀራል ማለት ነው እና እንጨት እንዳንሆንበት ማሰብ አለብን አንዳንድ ሰው እንዲህ ነው ተግባራዊ ያደርገዋል ቶሎ ያ የቅናት ስሜት ስጋ እንዲገዛ አካል እጅ እንዳይገኝ አፍ እንዳይገኝ እንፈቅድለታለን ቅናት አፍ ሲያገኝ ይሳደባል ክፉ ጥርጥሩን ይናገራል ይከሳል ቅናት እጅ ካገኘ ይተኩሳል አሲድ ይረጫል ፍቅረኛ ላይ ጥይትና ስረት ያነሳል ፍርድ ቤት ዶሴ ይዞ ይሄዳል እጅ ካገኘ ቅናት ልብ ካገኘ እንቅልፍ ይነሳል ሰላም ይነሳል መንፈስ ቅዱስን ከላያችን ላይ እንዲሄድ ያደርጋል እንደ ሳኦል ቅናት በጣም አደገኛ ኃይል ነው ልባችን ውስጥ እዛው ተቀብሮ ጌታ እስኪመጣ ሰውነታችን ክቡር ስጋውን እስኪመስል ድረስ ሲቀየር ድረስ ቅናትን መቅበር ነው ያለብን እንጂ እንዲቀጣጠል መፍቀድ የለብን የሚሰማን የቅናት ስሜት በኢየሱስ ክርስቶስ ስም እያሉ ገስጾ ከልባችን እንዳይወጣ ማድረግ ነው እንዳንናገረው እንዳናምነው እንዳንሰራው እጃችን ግብረ መልስ እንዳይሰጥ ለዛ ስሜታችን መጠንቀቅ ነው ያለብን ምክንያቱም ስሜት ነዋ ስሜት አካል ካላገኘ ይጠፋል ስሜት አካል ሲያገኝ ነው የሚጎዳው ፍቅርም ስሜት ሆኖ ሲመጣ ሰው እጁ ዘርግቶ ሰው ያቅፋል ይስማ ቅናትም ስሜት ሆኖ ሲመጣ ሰው እጁ ዘርግቶ ገድሎ ወቅቶ ይገላል ምንም ችግር የለበትም ስለዚህ የቅናት ትልቁ መሳሪያ ተግባራዊ እንዳይሆን ደረቅ እንጨት አለመሆን ነው ለዛ ለቅናት ስሜት ሁለተኛው የቅናትን ኃጢአተኝነትና ጉዳት ማወቅ ቅናት ጣዖታዊ መንፈስ ነው አፍራሽ መንፈስ ነው የክርስቲያኖችን ቤተ ክርስቲያን ህብረት ለመበተን ጠላት የሚነዛው ጣዖታዊ መንፈስ ነው ቅናት መጠንቀቅ ያስፈልጋል መጠንቀቅ አንዳንድ ሰነፍ ሰዎች አትወደኝ ብትወደኝ ትቀናብኝ ነበር ይላሉ እግዚአብሔር ከየስንፍና ይጠብቃችሁ በእውነት በቅናት ፍቅር ተገልጦ አያውቅም ጳውሎስ ቅናት አይቀናም ፍቅር አይቀናም ነው የሚለው አንደኛ ቆሮንቶስ 13 አንብቡ ፍቅር አይቀናም ቅናት አያውቅም የሚቀና ፍቅር ራሱን የሚወድ ሰው ነው ራሱን ብቻ ሲወድ ነው በሚስቱ የሚቀና ራሱን ብቻ እሷን ንቆ እሱን ሲወድ ነው ይሄን ለበሽ ይሄን ገባሽ ይሄን ጠጣሽ እያለ ሲያንገበግባት ቢኖረው ራሱ ስለሚወድ ራሷን ብቻ ስለምትወድ ነው ባሏን በቅናት የምታንገበግበው መጠንቀቅ አለባችሁ ይሄ የክፉ ጣዖታዊ መንፈስ ከቤታችሁ እንዲወጣ መስራት ልባችን ውስጥ ያለው ስሜት ተግባራዊ እንዳይሆን መጠንቀቅ ይኖርብናል እነዚህ ሁለት ነገሮች ወሳኝ ናቸው አንደኛ ማወቅ ጉዳቱን የቅናትን ጉዳት ሁለተኛ ልብ ውስጥ እንደተቀበረ እንዳይወጣ መከላከል ብዙ እንደተማንበት ተስፋ አለኝ ቸርነቱን ከኛ ያላረቀ ምሕረቱን ያበዛልን የአባቶቻችን አምላክ እግዚአብሔር ስሙ ብሩክ ይሁን የእናታችን የእመቤታችን በረከት ይጠብቀን ክፉ አይንካችሁ ይህን ቻናል ሰብስክራይብ አድርጉ ቤተሰብ ሁኑ እግዚአብሔር ይባርካችሁ